ይህ ዓለም አቀፉ የአድቬንቲስት ሬዲዮ ጣቢያ ነው። የተስፋ ድምጽ ዓለም አቀፉ የአድቬንቲስት ሬዲዮ ጣቢያ ብሩህ ተስፋን የተሞሉ ፕሮግራሞችን ይዞ አሁን ይጀምራል። በኢየሱስ ክርስቶስ የተወደዳችሁ የፕሮግራማችን ተከታታዮች እንደምን አደራችሁ? እንደምን ሰነበታችሁ? ዘወትር በዚህ ሰዓት ከዓለም አቀፍ አድቬንቲስት ሬዲዮ ከእናንተ ወደ እናንተ የምናደርሳቸው ዝማሪዎችን የምናቀርብበት የወዳሴ መዝሙር ክፍለ ጊዜያችን ነው። በጌታ የተወደዳችሁ ነው ፕሮግራማችንን ጀመርን። እስከ ፍጻሜ ድረስ የተለያዩ ዝማሪዎችን አድርሱልን ባላችሁት መሰረት እያደረሰን እንቆያለን። አብራችሁን ቆዩ ስንል ግብዣችን ነው። ለፕሮግራማችን መክፈቻ ይሆን ዘንድ ከዚሁ ከአዘጋጆች ለእናንተ ለአድማጮቻችን ይድረስ ስንል አንድ ዝማሪ እንጋብዛችኋለን። የገርጂ ሰባተኛ ቀን አድቬንቲስት ቤተክርስቲያን ዘማሪ የሆነው ፓስተር ተስፋዬ በቅርቡ ካሳተመው አልበም ውስጥ የሰማይ ዜጎች ነን የሚለውን ዝማሬ እነሆ ይህን ፕሮግራም ለምትሰሙ ሁሉ ይድረስልን ብለናል። መልካም የበረከት ጊዜ። የሞላ የሚመራን ጌታ የሆነን ጥላ በክብር ላይ ክብር የጨመረልን ኢየሱስ ጌታ ነው ለዚህ ያደረሰን። ከብራል ከመሬት አንስቶ ሴት ቀብቶ ያኖራል ቤትን የሥራ ኑሮና ሕይወት ያብራ። ያከብራል ከመሬት አንስቶ ለጠላት ፊሴት ቀብቶ ያኖራል ቤትን የሥራ ኑሮና ሕይወት ያብራ። ማደሪያን ልሰራ ድካምን ልፋትን አይቻለውና እሰራለው ቤትን እንዳለው ለዳዊት ጌታ ቤት ሰራለት በታችም በላይም ቤቱ ተዋበለት። ያከብራል ከመሬት አንስቶ ለጠላት ፊሴት ቀብቶ ያኖራል ቤትን የሥራ ኑሮና ሕይወት ያብራ። ከመሬት አንስቶ ለጠላት ፊሴት ቀብቶ ያኖራል ቤትን የሥራ ኑሮና ሕይወት ያብራ። የበዛ ሰላምን በመስጠት ያከብራል በተርላ በደስታ ልጆቹን ያኖራል። የተትረፈረፈ ሕይወት የሰጠን እንዲህ ያኖረናል ኢየሱስ የወደደን። ያከብራል ከመሬት አንስቶ ለጠላት ፊሴት ቀብቶ ያኖራል ቤትን የሥራ ኑሮና ሕይወት ያብራ። ያከብራል ከመሬት አንስቶ ለጠላት ፊሴት ቀብቶ ያኖራል ቤትን የሥራ ኑሮና ሕይወት ያብራ። ኢየሱስን ማምለክ እጅግ ማትረፊያ ነው ለምድር በረከት ለሰማይ ተስፋ ነው። በማዳኑ ሥራ ታምነው ለሚኖሩ ራሳቸውን ያያሉ በሁሉ ሲከብሩ። ያከብራል ከመሬት አንስቶ ለጠላት ፊሴት ቀብቶ ያኖራል ቤትን የሥራ ኑሮና ሕይወት ያብራ። ያከብራል ከመሬት አንስቶ ለጠላት ፊሴት ቀብቶ ያኖራል ቤትን የሥራ ኑሮና ሕይወት ያብራ።
ምድሩ ትንሽ ነው ደሞም ጊዜያዊ ነው ጌታ ያሰበልን ከዚህ ያለፈ ነው በልብ ያልታሰበ በአይን ያልታየው በኖሪያም በሰማይ ያዘጋጅቶልናል ያከብራል ከመሬት አንስቶ ለጠላት ፊት ቀብቶ ያኖራል ቤትን የሥራ ኑሮና ሕይወት ያብራ ያከብራል ከመሬት አንስቶ ለጠላት ፊት ቀብቶ ያኖራል ቤትን የሥራ ኑሮና ሕይወት ያብራ በዝማሬው እንደተባረካችሁ ተስፋ በማድረግ በማስከተል ደግሞ ከባስኬቶ ልዩ ወረዳ የዘውትር የፕሮግራማችን ተከታታይና ተሳታፊ ሆነው ደፋሩ አመኑ ዛሬም ከተከስተ ጌትነት ዝማሬዎች አንዱን ለሞዴል ተሸላሚ አርሶደር አመኑ ቀጾ ለስናፍቀኝ ደፋሩ ለባለቤቱና ለባስኬቶ ልዩ ወረዳ ላሉ ቅዱሳን በሙሉ አድርሱልን ብሏል። እኛም ይኸው አልሻም ሌላ ነገር ምኞቴ አንተን ብቻ ማክበር የሚለውን ዝማሬ አደረሰን። አድማጮቻችን አሁንም አብራችሁን ቆዩ። መዝሙሩ የተዘጋጀ የመዝሙር ምርጫችሁን አስተያየታችሁን ልታደርሱን ለምትሹ አድራሻችን እናስታውሳችሁ። ስልክ 011551199 የውስጥ መስመር 242 ወይም 243 እንዲሁም የመልእክት ሳጥን ቁጥራችን ዓለም አቀፍ አድቬንቲስት ሬዲዮ የመልእክት ሳጥን ቁጥር 145 አዲስ አበባ ብላችሁ ብትደውሉና ብትጽፉ ልናስተናግዳችሁ ዝግጁዎች ነን። ደውሉልን፣ ጻፉልን። የተከስተ መዝሙር ይቀጥላል። አብራችሁን ቆዩ። Let's go.
በዝማሪው እንደተባረካችሁ ተስፋ ያደረግን አሁን ደግሞ ሁለት ዝማሪዎችን ወደ እናንተ እናደርሳለን። መምህር ተሾመ ከበደ ቁጫ ለሚገኙ ወንድም ተመስገን ከበደ ለቤተሰቦቼ ለመምህር ኢያሱ ኤርሚያስና ለራሴ እግዚአብሔር አይጥልም የሚለውን ዝማሬ አድርሱልኝ ሲሉ ብርሃኑ ከበደ ከኦርጋ ወረዳ ደግሞ የዘማሪ አስፋው መለሰን በጅምር አይቀርም የሚለውን ዝማሬ ለአቶ ሮቤሌ ዱቤ ለቄስ ጉልቹላ ደረሰ ለመጋቢ ጥላሁን ዋሬ ለአቶ ሳፊዋሬና ለተማሪ ጫልቱ ቦረሳ አድርሱልኝ ብለዋል። ሁለቱንም ዝማሪዎች በተከታታይ ወደ እናንተ አድርሰን እንደገና እንመለሳለን። አብራችሁን ቆዩ። አይጥልም እግዚአብሔር ለዘላለም አይጥልም። አይጥልም እግዚአብሔር ለዘላለም አይጥልም። አይተውም እግዚአብሔር ለዘላለም አይተውም። አይተውም እግዚአብሔር ለዘላለም አይተውም።
አላለኝ የሚፈጸም አምላኬ ነገረኝ አምላኬ ነገረኝ አምላኬ ነገረኝ ህልም አለኝ የሚፈታ ጌታዬ ያሳየኝ ጌታዬ ያሳየኝ ጌታዬ ያሳየኝ መቼም አይቀርም የኔ ነገር ሳጨርስ አርፍም እግዚአብሔር መቼም አይቀርም የኔ ነገር ሳጨርስ አርፍም እግዚአብሔር ሰላም ወራ የልኝ ክብር ጠላት አይኑ ያየ ጆሮ እየሰማ ጠላት አይኑ ያየ ጆሮ እየሰማ ዮርዳኖስ ቢሞላም ባይገርም መሻገር ጠላት አይኑ ያየ ጆሮ እየሰማ ጠላት አይኑ ያየ ጆሮ እየሰማ ዘልቄ ዳለው በምድሪቱ ጽፋት ጠላት አይኑ ያየ ጆሮ እየሰማ ጠላት አይኑ ያየ ጆሮ እየሰማ በጭምር አይቀርም የኔ ነገር ሳጨርስ አርፍም እግዚአብሔር በጭምር አይቀርም የኔ ነገር ሳጨርስ አርፍም እግዚአብሔር ጀምር አይቀርም የኔ ነገር ሳጨርስ አርፍም እግዚአብሔር በጀምር አይቀርም የኔ ነገር ሳጨርስ አርፍም እግዚአብሔር እግዚአብሔር ያስብልኝ። በዝማሪዎቹ እንደተባረካችሁ ተስፋ ያደረገን ለዛሬ ወደ ያዝነው የመጨረሻ ዝማሬ እንተላለፋለን። ዳዊት ጌሴሞ ከዳውሮ የዘማሪ ካሳሁን ቢመሽም ይነጋል የሚለውን ዝማሬ ለቃለህይወት ቤተክርስቲያን ምእመናን እንዲሁም ለአዘጋጆች አድርሱልኝ ብሏል። እኛም ስለ ግብዣው እግዚአብሔር ይባርክልን ይያን መዝሙሩን እነሆ እናደርሳለን። በዚህም ዝማሬ የዕለቱን ዝግጅታችንን ወደ ፍጻሜ እናመጣለን።
ሳምንት በሌሎች ዝማሬዎች እንደምንገናኝ ቃል እየገባን እስከብ ሳምንት መልካም የበረከትና የምስጋና ሳምንት እየተመኘን ስንሰናበት በስልክ መስመራችን 011-551-1199 የውስጥ መስመር 242 ወይም 243 ደውላችሁ ወይም በመልእክት ሳጥን ቁጥራችን ዓለም አቀፍ አድቬንስ ሬዲዮ የመልእክት ሳጥን ቁጥር 145 አዲስ አበባ ብላችሁ የመዝሙር ምርጫዎቻችሁን አስተያየቶቻችሁን እንድታደርሱን በመጋበዝ ነው። መዝሙሩ ይቀጥላል። ደውሉልን፣ ጻፉልን። በድጋሚ እስከ ሳምንት መልካም ሳምንት። Let's go, my baby, hold it. I want this time for now.
ጌታ